ልጅሽ በዳውት ቂጡን ገልብጬ በዳውት። ጀላለሽ እንዴ ቢታይ እኔ አላውቀውም። ቦል ጀላይ ላጥማጥቼ ሸርሙጣሪ ከአሁን ቦላ ስሜን ጥሪ እየና እንት ነው ካልፊዬ መበዳው የሸርሙጣ ልጅ ደግሞ ቁጭ ብላ ተሳደባ ይረሃ ጠርመት መስ ግማታ ይነካይለውን በረከቱ ላስሜላት ማናት ደናደሩ ደናደሩ ናስበዳ። አሁን ቤታ ምንድን ነው የሰውን ስድብ ረብሾ መውጣት? እምስሽ ሁሉ ሳያ እንዴት እምስሽ ቁላ የሆነ እምስ እኮ ነው ያለሽ። እምስሽ አብጧል። እናትሽ ትበዳ። ዘልዝለሽ ለልጅሽ በጥብስ መልካቢው የሸርሙጣ ለዛ ረሃብተኛ ልጅሽ እምስሽ ያበጠ ብቸኛ የሸርሙጣ ልጅ አንቺ ብቻ ነሽ ግማታ። ቦርጭሽ እምስሽ መለየት ያቃተው የትላትበዳ አንቺን ብሎ ሃይማኖተኛ አንቺን ብሎ ሃይማኖተኛ ቄሱ ይብዳሽ ጳጳሱ ይጨምርብሽ የሚመጣው አንቺ ቤት በወልደ መንፈስ ቅዱስ አንቺ ቤት ያሉ ቄሶቹ ሊብዱሽ ሸርሙጣ። አንቺን ብሎ ሃይማኖተኛ በነጠላ ቁላ ምጠቢ ሸርሙጣ። ካሁን በለ ከኔ ጋር እንትን በይ ልክስክስ። ቻው ኪድዬ ጠረሽ